የቀይ ባህር ጉዳይ በደም ንግግር ያስፈልጋል። አንናገረውም አናነሳውም ለግጭት ነው እንደዛ አይደለም። ግጭት የሚባልኛ አንፈልግ ግን አናነሳዋለን። በመግቢያችን ላይ የተመለከታችሁት በዛሬው ዕለት ከወደ ሞቃዲሾ ቤተ መንግስት ይወጣ የሶማሊኛ ዜና ምንጮች ጥብቅ ሚስጥር ነው። በለተ ዜናችን ከምንመለከታቸው አንኳር ጉዳዮች መካከለም ዋናኛው ነው። ጤና ይስጥልን ወደ ሸገረታ ምስ ቤተሰቦች እንደምን አላችሁ? የለተ ዜናችን ተጀመረ። ከመሸት ሰሞ ሀገረኛ ጉዳዮች እንደሚከተለው በዝርዝር ይደመጣሉ። አበይት ነጥቦቹን በቅድሚያ፣ በቀይ ባህር ምን ተጀመረ? በአስመራ ደንደን ቤተ መንግስት ወይንም ስቴት ሃውስ የኤርትራው ፕሬዝዳንት ኢሳያስ አፈወርቂና የሶማሊያቻቸው ሀሰን ሼክ መሐመድ ተወያይተውበታል ከተባሉት ጉዳዮች መካከል ኢትዮጵያን አግልሏል ስለተባለው የአፍሪካ ቀንድ በዋናነትም የቀይ ባህርና የኤደን ባህረ ሰላጤ ባረገብ መሬት ባለቤት የሆኑ ሀገራትን በአንድ ላይ አጣምሯል የተባለው የቀይ ባህር ጥምረት ወይንም ቻርተር ጉዳይ አንዱ ነው ተብሏል። የዕለቱ ዜናችን በዝርዝር የሚያስደምጣችሁ ዋነኛው አጀንዳችን ይሆናል። በኦሮሚያ ክልል ሰሜን ሸዋ ዞን ከታገቱ ተማሪዎች መካከል አብዛኞቹ ተለቋል ቢባልም የታጋጅ ቤተሰቦች ግን መንግስት የታገቱ ተማሪዎችን የማስለቀቅ ጥረት ባለመጀመሩ ገንዘብ ወደ ማሰባሰብ ደርሰናል እያሉ ነው። የዜናችን ሌላኛው ትኩረት ነው። ኢትዮ ቴሌኮም በተጠናቀቀው የበጀት ዓመት ትርፍ በትርፍ ሆኛለ ብሏል። የኩባንያው ዋና ስራ አስፈጻሚ ዛሬ ይፋ ያደረጉትን ሪፖርት በተመለከተም በወፍ በረር የምንቃኘው ይሆናል። በአዲስ አበባ መንገድ ዳር የተተከሉ ዛፎችን በተሽከርካሪ መግጨት እጅግ ውድ ዋጋ እንደሚያስከፍል ዛሬ ከመንግስት መስሪያ ቤቶች የወጣው ሪፖርት አመላክቷል። እነዚህና ሌሎች ጉዳዮችን በዕለት ዜናችን እንመለከታለን። እንደተለመደው እየሰማችሁን አብራችሁን ቆይ ብለናል። ወደ ዝርዝሩ ከማለፋችን በፊት ለቻናላችን አዲስ ሆናችሁ ሰብስክራይብ አድርጉ፣ ወዳጅነታችሁን ማጠናከሩ ስንል አስታወስናችሁ። ወደ ቀዳሚ ጉዳያችን እናምራ። በቀይ ባህር አዲስ የኃይል አሰላለፍ የተለየ ካውንስል መፍጠር የሚደረገው የሳውዲ አረቢያና የግብጽ ሩጫ ኤርትራና ሶማሊያን ከሚያገናኙ ጉዳዮች መካከል ቁልፉ ርዕሰ ነጥብ ነው ተብሏል። የሶማሊያው ፕሬዝዳንት ሀሰን ሼክ መሐመድ በአስመራ ጉዟቸው የጅቡቲና ኤርትራ መንግስታትን በሞቃዲሾ ለማደራደር እየሰሩ ስለመሆናቸው ተገልጸዋል። ከወደ ሞቃዲሾ የሚወጡ የዲፕሎማቲክ ምንጮች እንደሚነት ከሆነ የኤርትራው ፕሬዝዳንት ኢሳያስ አፈወርቂና የጅቡቲው ፕሬዝዳንት እስማኤል ኦማር ጌሌ ለአመታት በፖለቲካና ወታደራዊ ጉዳዮች ቁርሾ ውስጥ የገቡ የአፍሪካ ቀንድ መሪዎች ናቸው። በሁለቱ መንግስታት መካከል በሁለቱ ሀገራት ድንበር አካባቢ የተፈጠረው አለመግባባት ለአመታት ሳይፈታ የቆየ ሲሆን ሁለቱም የምስራቅ አፍሪካ ሀገራት ችግራቸውን በውይይት ለመፍታት ተቀራርበው ሙከራ ያደረጉባቸው ጊዜም ቀላል የሚባል አይደለም። ሁለቱን ሀገራት ለማሸማገልም የውጭ ኃይሎች እጃቸውን እንዳስገቡም በተደጋጋሚ ሲገለጽ ቆይተዋል። ከሰሞኑ የፈረንጆቹ አዲስ ዓመት ከገባ ወዲህ ለሶስተኛ ጊዜ ወደ አስመራ እግራቸው የረገጠው የሶማሊያ ፕሬዚደንት ሀሰን ሼክ መሐመድም የኤርትራን ፕሬዚደንት ለመጎብኘት ከሄዱባቸው ጉዳዮች መካከል ዋነኛው አስመራና ጅቡቲን የማስታረቅ ተልዕኮ ነው ተብሏል። በሼክ መሐመድ አሸማጋይነት ሁለቱ የአፍሪካ ቀንድ ሀገራት ችግራቸውን በውይይት ለመፍታት መስማማታቸውን ነው የሞቃዲሾ ዲፕሎማቲክ ምንጮች የሚጠቁሙት። ከሶማሊያው ፕሬዚደንት ሀሰን ሼክ መሐመድ የኤርትራ ጉዞ ጀርባ በኢትዮጵያ ዘንድ ታሪካዊ ጥላት ተብላ የምትፈረጀው ግብጽ አለችበት ይላሉ እነዚህ ምንጮች። ግብጽ ከጅቡቲ ሶማሊያና ኤርትራ ፕሬዚደንቶች ጋር የተናጥል ውይይቶችን ከዚህ ቀደም ስታደርግ እንደቆየች መረጃዎች ይጠቁማሉ። የኤርትራና ጅቡቲ መንግስታት ከእነዚህ ሀገራት መካከል ይገኙበታል። የሁለቱ ሀገራት መንግስታት ሰላም እንዲያወርዱና ለአመታት የቆየ ቁርሾ እንዲረግብ የሶማሊያ መሪ አሸማጋይ እንዲሆኑ ያቀደችው ራሷ ካይሮ ናት ብሏል እነዚሁ የሞቃዲሾ የዲፕሎማቲክ ምንጮች። ኤርትራና ጅቡቲን ማስታረቅ አላማው ዋነኛው ግብስ ምንድን ነው ብለው የሚጠይቁት እነዚህ የዲፕሎማቲክ ምንጮች መልሱንም ራሳቸው ያስቀምጣሉ። የሁለቱ ሀገራት እርቅ ዋነኛ ዓላማ የኢትዮጵያ ጎረቤቶች ግብጽና ሳውዲ አረቢያ ወደ ጀመሩት የቀይ ባህር ወታደራዊ ጥምረት እንዲቀላቀሉ በማሰብ ነው ብለዋል። እነዚህ ስምንቱ የቀይ ባህርና የኤደን ባህረ ሰላጤ አዋሳኝ ሀገራት ማለትም ሳውዲ አረቢያ፣ ግብጽ፣ ሱዳን፣ ጅቡቲ፣ ሶማሊያ፣ ኤርትራ፣ የመንና ጆርዳን የቀይ ባህርና የኤደን ባህረ ሰላጤን ባህረ ገብ መሬቶች ለመቆጣጠር አሊያም ለመጠበቅ ከጥቂት ዓመታት በፊት የጀመሩት ኢትዮጵያን ያገለለ ቻርተር ስለመኖሩ ይታወቃል። ይህ ቻርተር የቀይ ባህርና የኤደን ባህረ ሰላጤ የአፍሪካና አረብ ባህረ ገብ ሀገራት ካውንስል የሚል መጠሪያ አለው። በእንግሊዝኛ አጠራሩ ዘ ቻርተር ኦፍ ዘ ካውንስል ኦፍ አረብ ኤንድ አፍሪካን ኮስታል ስቴትስ ኦፍ ዘ ሬድ ሲ ኤንድ ገልፍ ኦፍ ኤደን የሚል ስያሜ ነው። በሳውዲ አረቢያ መሪነት፣ በግብጽ አስተባባሪነት በቅርቡ የቀይ ባህርና የኤደን ባህረ ሰላጤን የሚጠብቅ የጋራ ወታደር ለማቋቋም ስምንት ሀገራት መስማማታቸው ይታወሳል። ይህ የወታደራዊ ጥምረት ከመመስረቱ በፊት በጅቡቲና በኤርትራ መንግስት መካከል ያለውን ቅሬታ እንዲፈቱም የግብጽ መንግስት ሁለቱን መንግስታት በጋራ ሲያነጋግር የቆየ ቢሆንም ለሂደቱ መሳካት የሶማሊያ ፕሬዚደንት ሁለቱን ጎረቤት ሀገራት የማስተራቁን ሚና ወስደው እየሰሩ ስለመሆናቸው እነዚሁ የዲፕሎማቲክ ምንጮች ማረጋገጣቸው ነው ዘገባዎች የሚያመላክቱት። የዚህ የቀይ ባህርና የኤደን ባህረ ሰላጤ ባህረ ገብ መሬቶች ባለቤት የሆኑ ሀገራት ስብስብ ዓላማ ቀይ ባህርና የኤደን ባህረ ሰላጤን የሚጠብቅ የጋራ የባህር ኃይል አሊያም ወታደራዊ ጥምረት ማቋቋም ነው። ኢትዮጵያ ደግሞ ከቀይ ባህር ፎረም ስብስብ መገለሏ በአራት ኪሎ ዘንድ ቁጣን ያስነሳ ጉዳይ እንደነበረ የሚታወስ ሲሆን ያሳለፍነው ዓመት የካቲት ወር ላይ በፓርላማ ጥያቄ አስነስቶ እንደነበረ ይታወሳል። በወቅቱ የውጭ ጉዳይ ሚኒስትር የነበሩት አቶ ደመቀ መኮንን ከፓርላማ አባላት ለተነሳላቸው ጥያቄ በሰጡት ምላሽ ኢትዮጵያ የቀይ ባህር ፎረም ከተሰኘው የስምንት ሀገራት ስብሰባ ውጭ መደረጓ አግባብ አይደለም
ብለው ነበር። አቶ ደመቀ በሰጡት ምላሽ በአፍሪካ ቀንድና በቀይ ባህር አካባቢ የሚፈጠሩ አደረጃጀቶችና ፎረሞች ኢትዮጵያን ታሳቢ ያደረጉ እንደሆኑ እርሳቸው በሚመሩት መስሪያ ቤት የተጀመሩ ስራዎች ስለመኖራቸውም ጠቁመው ነበር። በሳውዲ አረቢያ አነሳሽነት ከሶስት ዓመት በፊት የተመሰረተው የቀይ ባህር ፎረም የተሰኘ ስብስብ ፓርላማውን አጨቃጨቀው ባሳለፍነው ዓመት 2015 ዓ.ም በተወካዮች ምክር ቤት በተካሄደ የቋሚ ኮሚቴ ስብሰባ ላይ ነበር። የፓርላማው የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ስብሰባውን ጠርቶ የነበረው የውጭ ጉዳይ ሚኒስቴርን የስድስት ወራት አፈጻጸም ለመገምገም የነበረ ሲሆን የፓርላማው ዋነኛ አጀንዳ የነበረው ግን ኢትዮጵያ ከቀይ ባህር ፎረም መገለሏ ነበር። በወቅቱ ስብሰባ የቋሚ ኮሚቴ ሰብሳቢ የነበሩት ዶክተር ዲማ ነገው ኢትዮጵያ በቀይ ባህር ፎረም ለመካተት ያደረገችውን ጥረት በተመለከተ ማብራሪያ እንዲሰጣቸው ነበር የጠየቁት። ኢትዮጵያ በቀይ ባህር ፖለቲካ ውስጥ ፍላጎት አላት። ቀረብ ብለን ስለምንገኝ ፍላጎት አለን። በፎረም ውስጥ አራት የጋራ አባል ሀገራት አሉ። ለኢትዮጵያ የታዛቢነት ቦታ እንዲኖራት በእነዚህ ሀገራት ድጋፍ ለማግኘት አልቻልንም ወይ የሚል ጥያቄ አቅርቦ ነበር። ለዚህ የዶክተር ዲማ ነገው ጥያቄ ምላሽ ሰጥተው የነበሩት አቶ ደመቀ መኮንን ኢትዮጵያን ያገለለ የቀይ ባህር ፎረም በፍጹም አይታሰብም ሲሉ ነበር ምላሽ የሰጡት። የተወደዳችሁ የሸገር ታይምስ ቤተሰቦች ዜናችን እንደቀጠለ ይገኛል። ወደ ሌላኛው ጉዳያችን እናምራችሁ። ኢትዮ ቴሌኮም በተጠናቀቀ በጀት ዓመት ትርፍ በትርፎኛል ብሏል። የቴሌኮም ኩባንያው በበጀት ዓመቱ 93.7 ቢሊዮን ብር ስለማግኘት ነው የጠቆመው። ኢትዮ ቴሌኮም ባለፈው ሳምንት መጨረሻ በተጠናቀቀው የ2016 በጀት ዓመት 93.7 ቢሊዮን ብር ማግኘቱን አስታውቋል። ከተገኘው አጠቃላይ ገቢ 21.79 ቢሊዮን ብር የሚሆነው የተጣራ ትርፍ ነው ተብሏል። ኢትዮ ቴሌኮም በአዲስ አበባ እስካላ ሆቴል በተሰጠው ጋዜጣ መግለጫ ላይ እንዳስታወቀው ከሆነ የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ ዛሬ በእስካላ ሆቴል በተካሄደ ጋዜጣ መግለጫ ላይ እንደገለጹት ከሆነ የሚመሩት ተቋም ዘንድሮ ያገኘው ገቢ ከባለፈው ተመሳሳይ ወቅት ጋር ሲነጻጸር 21.7 በመቶ ወይም 16.7 ቢሊዮን ብር ተጨማሪ ገቢ ያገኘበት ነው ሲሉ ለጋዜጠኞች ተናግረዋል። መንግስታዊ የቴሌኮም አገልግሎቶች አቅራቢ ተቋም በተጠናቀቀው በጀት ዓመት ያገኘው ገቢ የቅዱን 102.4 በመቶ ያሳካበት እንደሆነም ገልጸዋል። ኢትዮ ቴሌኮም በባለፈው የ2015 በጀት ዓመት ያገኘው 75.8 ቢሊዮን ብር እንደነበረም ነው የጠቀሱት። ተቋሙ በዚህ ወቅት ካገኘው ገቢ ውስጥ 18.78 ቢሊዮን ብር የሚሆነው የተጣራ ትርፍ ስለመሆኑ ማስታወቁ ነበር። ኢትዮ ቴሌኮም በዘንድሮ በጀት ዓመት ግን ያገኘው 21.79 ቢሊዮን ብር የተጣራ ትርፍ በውጭ ኦዲተሮች ኦዲት ያልተደረገ መሆኑን ፍሬህይወት አስገንዝበዋል። የትርፍ ገቢ ኦዲት ተደርጎ ወደፊት በተቋማቸው እንደሚገለጽም ነው ዋና ስራ አስፈጻሚዋ የጠቆሙት። የዕለቱ ዜናችን እንደቀጠለ ይገኛል። በአዲስ አበባ የተተከሉ ዛፎችን በተሽከርካሪ መግጨት ውድ ዋጋ እንደሚያስከፍል ዛሬ የተሰማው መረጃ ያሳያል። መንግስት ዛፍ ገጭተው የጣሉ አምስት አሽከርካሪዎችን እስከ 300 ሺህ ብር በሚደርስ ገንዘብ ቀጥቻቸዋለሁ ብለዋል። የአዲስ አበባ ከተማ አስተዳደር የከንቲባ ጽህፈት ቤት ያወጣው መረጃ እንደሚያመለክተው የዘንባባ ዛፍ ገጭተው የጣሉ አሽከርካሪዎችን እስከ 300 ሺህ ብር ቅጣት ጥሎባቸዋል። የከንቲባ አዳነች አቤቤ ጽህፈት ቤት መረጃ እንደሚያሳየው ቅጣቱ የተጣለባቸው ዛፎችን ገጭተው የጣሉት ብቻ ሳይሆን ከተፈቀደ ቦታ ውጭ ቆሻሻ ጥሏል ባላቸው ተቋማት ላይም ጭምር ነው። ጽህፈት ቤቱ በስም ዝርዝር ያላስቀመጣቸው ሶስት ተቋማት ቆሻሻ ከተፈቀደው ስፍራ ውጭ በመጣላቸው እንደ የጥፋት ደረጃቸው 100 ሺህ፣ 50 ሺህና 20 ሺህ ብር ቀጥቻቸዋለሁ ብለዋል። አምስት አሽከርካሪዎች ደግሞ በመንገድ አካፋይ የተተከሉ የዘንባባ ዛፎችን ገጭተው በመጣላቸው እንደ የጥፋት ደረጃቸው ከ150 እስከ 300 ሺህ ብር ቅጣት እንደጣለባቸው ጽህፈት ቤቱ ይፋ አድርጓል። 11 ሰዎች ደግሞ ከእግረኛ መንገድ ውጭ በመጓዛቸው ከ150 እስከ 1 ሺህ ብር በሚደርስ ገንዘብ እንደቀጣቸው አስታውቋል። ከሰሞኑ በመንገድ አካፋይ የተተከሉ ዛፎች በተሽከርካሪዎች ተገጭተው መውደቃቸውን ተከትሎ በማህበራዊ መገናኛ ዘዴዎች ሰፊ መነጋገሪያ ርዕስን ፈጥረው እንደነበረው የሚታወስ ነው። የዕለቱ ዜና ቀጥሏል። ወደ ሌላኛው ጉዳያችን እናምራችሁ። መንግስት የታገቱ ተማሪዎችን የማስለቀቅ ጥረት ባለመጀመሩ ገንዘብ ወደ ማሰባሰብ እንደገቡ የታጋጅ ተማሪዎች ቤተሰቦች አስታውቀዋል። እገታውን የፈጸሙት አካላት ልጆቻቸው እንዲለቀቅላቸው ከ500 ሺህ እስከ 1 ሚሊዮን ብር ድረስ እንዲከፍሉ መጠየቃቸውንም ነው የአላይን ዘገባ የሚያሳየው። መንግስት የታገቱ ተማሪዎችን የማስለቀቅ ጥረት ባለመጀመሩ ገንዘብ ወደ ማሰባሰብ እንደገቡ ይፋ አድርገዋል። ባሳለፍነው ሳምንት ረቡዕ ሰኔ 26 ቀን 2016 ዓ.ም ከደባርቅ ዩኒቨርሲቲ ተነስተው ወደ ቤተሰቦቻቸው በመጓዝ ላይ የነበሩ ተማሪዎችና ሌሎች መንገደኞች መታገታቸው ይታወሳል። እገታ የተፈጸመው ለአዲስ አበባ ከተማ ትንሽ ሲቀራቸው በኦሮሚያ ክልል ሰሜን ሸዋ ዞን ግብረ ጉራቻ ከተማ አቅራቢያ በታጣቂዎች እንደሆነ በወቅቱ ተገልጾም ነበር። ልጆቻቸውና ቤተሰቦቻቸው የታገቱባቸው ሰዎች እንደተናገሩት ከሆነ ጉዳዩን መንግስት ካወቀ በኋላ ታጋቾችን ለማስለቀቅ ጥረት አለማድረጉን እንዳሳዘናቸው ተናግረዋል። ለደህንነቱ በመስጋት ስሙ እንዳይጠቀስ የፈለገና ቤተሰቡ የታገተበት አስተያየት ሰጪ እገታው ከተፈጸመበት ዕለት ጀምሮ ጉዳዩን መንግስት እንዳወቀው ገልጾ ነገር ግን ታጋቾችን ለማስለቀቅ እስካሁን ምንም ጥረት እንዳላየ ተናግረዋል። መንግስት የታገተ ቤተሰብን ያስለቅቅልኛል የሚል እምነት የለኝም። በዚህ ምክንያት ገንዘቡን ወደ ማሰባሰብ ገብተናል ሲሉ አክለዋል። ታጣቂዎቹ በየሁለት ቀኑ አንድ ጊዜ እየደወሉ 500 ሺህ ብር እንድንከፍል ያስጠነቅቁናል። እኔ ልጄ በአውሮፕላን ተሳፍራ እንድትመጣ ያደረግኩት 5000 ብር ጎሎ ነው። እጅ ላይ ምንም ገንዘብ የለኝም። የተባልነውን ገንዘብ በዘመድና ወዳጆች አማካኝነት መለመን ስንጀምር ፖሊሶች መጥተው ያስቆሙናል ብሏል አስተያየት ሰጪው። በተመሳሳይ ዕለትና ቦታ እህቷ የታገተችባት ሌላኛው አስተያየት ሰጪ ታጣቂዎቹ በየዕለቱ እየደወሉ ያስፈራሩኛል፣ ሁሌም ከአንድ ቦታ ወደ ሌላ ቦታ እያዘዋውራቸውን ስትል ተናግራለች። የአላይን ዘገባ ሲቀጥል እህቴን ጨምሮ ሶስት አውቶቡስ ላይ ተሳፍረ የነበሩ ተማሪዎችና መንገደኞች በአደባባይ ረፋድ 4 ሰዓት ላይ ነው የታገቱት። ይህ ህግ አስከብራል የሚል መንግስት ባለበት ነው
የተፈጸመው የመትሮ አስተያየት ሰጪ እስካሁን ታጋቾቹ ለማስለቀቅ የተደረገ እንቅስቃሴ የለም ባናች። ታጋቾቹ የታገቱትን ተማሪዎች ወደ ሰላያ ካቦች ያጓጓዟቸው እንደነ ተናገረች አስተያየት ሰጪዋ በየለቱ እየደወሉ ገንዘቡን ላኪ ያሏት መሆኑንም አክላለች። እስካሁን እህቷን ሁለት ጊዜ በታጋቾቹ ስልክ እንዳገኘቻት የምትናገረው አስተያየት ሰጪ በድካም ረሃብና በሚደርስባቸው ድብደባ ምክንያት ታጋቾች እየሞቱ ስለመሆኑ እንደሰማችም ተናግራለች። በታጋቾቹ ከታገቱ ከሁለት ቀናት በኋላ መለቀቁን የሚናገረው ሌላኛው አስተያየት ሰጪ እሱን ጨምሮ 29 ተማሪዎች መለቀቃቸውን ተናግሯል። ታጋቾቹ ካገቱን በኋላ ለሶስት ቡድን ከፈሉን። ከዚያ የሆነ ቤት ውስጥ ግባሩን ማታ ላይ የታጋቾቹ አለቃ ነው የተባለው ሰው መጥቶ አነጋገረን። የኦሮሚያ ነጻነት ሰራዊት መሆኑን ተናግሮ ከዚያ እኔን ጨምሮ 29 ልጆች ስልካችንን ጨምሮ ተወስዶብን የነበሩ ንብረቶቻችን ተመልሶልን ተለቀቀን። የታገትንበት አካባቢ የሚኖሩ ወጣቶች መንገድ እየመሩን ወደ ዋና መንገድ መጣንና ወደ ቤተሰቦቻችን ሄደን ሲልም አክለዋል። ከተለቀቁ ተማሪዎች ውስጥ አብዛኞቹ የሐረርጌ አካባቢ ነዋሪዎች መሆናቸውን የተናገረ ይህ የደባርቅ ዩኒቨርሲቲ ተማሪ ሌሎች ተማሪዎችና መንገደኞች የት እንዳሉ እንደማያውቅ መንገድ ላይ ሲመጡም የጠየቃቸው የትኛውም የመንግስት አካል እንደሌለም ነው የገለጸው። ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ኃይልም ይህንን ክስተት በተመለከተ እስካሁን የሰጠው ምላሽ የለም። ለአሻም ቴሌቪዥን ጥቂት መረጃ የሰጡት የኦሮሚያ ክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ኃይለ ወርድኛ እንደተናገሩት ከሆነ ባለፈው ሳምንት ከደባርቅ ዩኒቨርሲቲ ትምህርታቸውን አጠናቀው ወደ መኖሪያ ቤቶች ሲመለሱ ከነበሩት 167 ተማሪዎች መካከል 160ዎቹ መለቀቃቸውን ተናግረዋል። ተማሪዎቹ ከታገቱበት የተለቀቁት የመንግስት የጸጥታ ኃይሎች በወሰዱት እርምጃ ነው ሲሉም የታጋጅ ቤተሰቦች ያቀረቡትን አቤቱታ አስተባብለዋል። ዜናችን እንደቀጠለ ነው። ወደ ሌሎች ወቅታዊ ጉዳዮች እናምራችሁ። 1036 የአዲስ አበባ ስቴዲየም ወንበሮች መሰባበራቸው ተሰምቷል። ባሳለፍነው እሁድ በኢትዮጵያ ቡናና በወላይታ ድቻ መካከል በተደረገው የኢትዮጵያ ዋንጫ ጨዋታ 1036 የአዲስ አበባ ስቴዲየም ወንበሮች መሰባበራቸው ተገልጿል። በጨዋታው ሽንፈት ያስተናገደው ወላይታ ድቻ ደጋፊዎች የተቀመጡበት አካባቢ 840 ወንበሮች መሰባበራቸው ታውቋል። የዋንጫው አሸናፊ የኢትዮጵያ ቡና ደጋፊዎች የተቀመጡበት አካባቢ ደግሞ 196 ወንበሮች እንደተሰባበሩበት ነው የተገለጸው። የተሰበሩ ወንበሮችን ቆጥሮ ይፋ ያደረገው በማህበራዊ ትስስር መገናኛ ብዙሃን ስፖርት ነክ መረጃዎችን በማሰራጨት የሚታወቀው ጋዜጠኛ ቴድሮስ ባጫ ነው ተብሏል። ወንበሮች በእጅ ከመሰበራቸው በተጨማሪ ተመልካቹ ቆሞባቸው እንደተሰበሩ ለመመልከት ተችሏል። የደረሰው ጥፋት እንዳለ ሆኖ የወንበሮቹ ጥራት ጉዳይም አነጋጋሪ ስለመሆኑ ነው የተገለጸው። የተወደዳችሁ የሸገር ታይምስ ቤተሰቦች የዕለቱ ዜናችን አበቃ። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።